በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 በዚች ቀን ከ16ቱ ነቢያት አንዱ ታላቅ ነቢይ ሚልክያስ አረፈ። ይህም ነቢይ እስራኤል ልጆች ከተሰደዱበት ከባቢሎን ሀገር በተመለሱ ጊዜ እግዚአብሔርን ትእዛዝ በመተላለፋቸው ገሥጿቸዋል። ሁለተኛም ነቋር ስለሆነ መሥዋዕት ስለ አስራትና በኩራት ገሥጿቸዋል። በዚህም ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና፣ ርኅራኄ አድርጋችሁ መሥዋዕትንም መጽወቱ አስራቴንና በኩራቴንም አስገቡና እስቲ ፈትኑኝ። እኔ ከሰማይ ዝናቡን ባላወርድላችሁ በረከትንም እስኪበቃችሁ ባልጨምርላችሁ የምድራችሁንም ፍሬ ነቀዝና መሰክ እንዳይበሉት እከለክላለሁ። ዳግመኛም ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ መጥምቁ ዮሐንስ ስለ መምጣቱ ስለ ነቢዩ ኤልያስም ተናገረ። ደግሞ ስለ አይሁድ የሥርዓት ክህነት ፍጻሜ ተናገረ። በአሕዛብም አገር ውስጥ ለእግዚአብሔር የሚቀበላቸውን መሥዋዕት የሚያሳርጉ እውነተኞች ንጹሐን ካህናት እንዳሉ ገለጠላቸው። በበጎ ተጋድሎም እግዚአብሔርን ካገለገለ በኋላ ከዚህ ዓለም በመፍለስ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ዕለት የሀገረ ፈርማ ኤጲስቆጶስ አባ ሙሴ ያረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ጌታችን በባህር ውስጥ ምላዋርያ እንድርያስ በሊቀ ሐመር አምሳል ተገልጦ ድንቅ ታምር አደረገለት። እንድርያስም ጌታችንን በመርከብ አሳፍረን፣ ነገር ግን የምንከፍል የመርከብ ዋጋ የለንም አለው። በሊቀ ሐመር የተመሰለ ጌታችንም ስለምን የላችሁም አለው። እንድርያስም በከረጢታችን ወርቅን ብርን እንዳንስ ስላዘዘን ነው አለው። ጌታችንም እንዲህ ከሆነ ወደ መርከብ ወጥታችሁ ተሳፈሩ አላቸው። ያን ጊዜም ወደ መርከቡ ወጥተው ተሳፈሩ። ከዚህም በኋላ ጌታችን እንድርያስንና ደቀ መዛሙርቱን ከባህሩ ማዕበል የተነሳ መታገስ እንድትችሉ ተነስታችሁ እንጀራ ብሉ አለ። እንድርያስም አድንቆ እንዲህ አለው፣ በመንግሥተ ሰማያት የሕይወት እንጀራ እግዚአብሔር ይስጥ። ደቀ መዛሙርቱ ግን በባህር ላይ ጉዞ ስላልለመዱ ከባህሩ ማዕበል ፍርሃት የተነሳ መብላት መነጋገርም ተሳናቸው። ጌታችንም እንድርያስን ደቀ መዛሙርትህን ወደ ምድር እንዲወርዱ እዘዛቸው፣ ሲፈሩ አያቸዋለሁና። ይህ ካልሆነ እንዳይፈሩ አንተ የእግዚአብሔር ኢየሱስ ክርስቶስ ደቀ መዝሙሩ ከሆንክ ጣዕም ባለው ቃል አስተምራቸው፣ እነሆ ከየብስ ርቀናልና አለው። ጌታችንም መርከቡን መቅዘፍ ጀመረ። እንድርያስም ማስተማርና ማጽናናት ያዘ። በልቡ መጸለያ ያን ጊዜም ከባድ እንቅልፍን አንቀላፉ። ስለተኙለትም እንድርያስ ደስ አለው። እንድርያስም ወደ ጌታችን ተመልሶ እንዲህ አለው፣ 14 ጊዜ በባህር ላይ ጉዞ አድርጌያለሁ፣ እንዳንተ የሚቀዝፍ አላገኘውም። ጌታም መልሶ እንዲህ አለው፣ እኛስ በባህር ላይ ስንጓዝ ሁል ጊዜ እንቸግራለን። ነገር ግን አንተ የክብር ባለቤት የእግዚአብሔር ኢየሱስ ክርስቶስ ደቀ መዝሙሩ እንደሆንክ ባህር ስላወቀች ማዕበሏን በአንተ ላይ አላነሳችም። እንድርያስም በታላቅ ቃል እንዲህ ብሎ ጮኸ፣ የክብር ባለቤት ጌታ ኢየሱስ ክርስቶስ አመሰግንሃለሁ፣ ከሚያከብርህ ሰው ጋር ተገናኝቼ ተነጋግሬ ያለሁና። ከዚህም በኋላ ጌታችን እንድርያስን እንዲህ አለው፣ አንተ የክርስቶስ ደቀ መዝሙሩ ነህና ንገረኝ፣ አይሁድ የእግዚአብሔር ልጅ እንደሆነ ስለምን አላመኑም? የሠራውን ብዙ ድንቅ ታምር ሰምተናልና አለው። እንድርያስም እንዲህ አለው፣ አሁን ወንድሜ እርሱ የእግዚአብሔር ልጅ እንደሆነ ገልጦልናል። ቁጥር የሌላቸው ብዙ ታምራቶችንም አደረገ። የዕውራንን ዓይኖች ገልጧልና አንካሶችንም በትክክል እንዲሄዱ አድርጓልና ጠንቋዮችንም አሰምቷልና ዲዳዎችም አናግሯልና ለምጻሞችንም አንጽቷልና ውሃውንም ወይን አድርጓልና 5 እንጀራና 2 ዓሣን አንስቶ ያዘ። ሕዝቡንም በመስክ ሳር ላይ እንዲቀመጡ አዘዘ። ሳሩም እንጀራ እስኪለብስ ድረስ በልተው ጠገቡ። የተረፈውንም በብዙ ቅርጫቶች አነሳን። ይህም ሁሉ ሲሆን አላመኑም። ጌታ ኢየሱስም እንዲህ አለው፣ ይህንን ያደረገ በግልጥ ነው ወይስ በስውር? እንድርያስም እንዲህ አለው፣ ይህንስ በግልጥ ነው ያደረገ፣ በስውር ያደረገውም አለ። ግን
የምትፈተነኝ መሰለኝ። ጌታችንም እንዲህ አለ፣ ወንድሜ ሆይ ልቤን ደስ ስለሚላት ነውና ንገረኝ። እንድርያስም እንዲህ አለው፣ ልጄ ሆይ በጎ ሥራህን ሁሉ እግዚአብሔር ይፈጽምልህ። አሁንም ስማ፣ ጌታችን ያደረገውን ታምር እኛ 12ታችን ሐዋርያቶች ከእርሱ ጋር ስንጓዝ ከሊቀ ካህናት ከሕዝቡ ብዙዎች አሉ። ወደ ምኩራብም ደረስን። ጌታችንም እንዲህ አለ፣ በሰማይ ባሉ በኪሩቤልና በሱራፌል አምሳል በምድር ላይ ሰው ይሰራትን ይችን የተቀረጸች ስዕል ታያላችሁን? ከዚህም በኋላ ወደ ስዕሊቱ ተመልሶ ብልህ ሰው የተጠበበብሽ የሰማያውያን መልክንም ያደረግሽ አንቺን እላለሁ፣ ከቦታሽ ተነቅለሽ ውረጂ። የካህናት አለቆችንም ሙቀሻቸው፣ እኔም ሩቅ ብእሲ ወይም እግዚአብሔር እንደሆንኩ መስክሪ አላት። ወዲያውኑ ከቦታዋ ተነቅላ ወረደች። እንደ ሰውም በመናገር እንዲህ አለች፣ እናንተ የደነቆራችሁ አይሁድ፣ የራሳችሁ መደንቆር ያልበቃችሁ ሌሎችንም ለማደንቆር የምትሹ ለድህነታችሁ ሰው የሆነ እግዚአብሔርን እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰውን የፈጠረው በንፋት ልጅነትን የሚሰጠው ይህ ነው። አብርሃምን የተናገረው ይስሐቅንም ከመታረድ ያዳነው ያዕቆብንም ወደ አገሩ ያስገባው ይህ ነው። ለሚፈሩት በረከትን የሚሰጥ ለማይታዘዙለት ቅጣትን የሚያዘጋጅ ይህ ነው። እውነት እነግራችኋለሁ፣ እናንተ ስለምትክዱት ሕጉንና ሥርዓቱንም ትለውጣላችሁና። ስለዚህ እንሆ መሥዋዕታችሁ ይሻራል፣ ምኵራባችሁም በወሕድ ወልድ ስም አብያተ ክርስቲያናት ይሆናሉ። ይህንንና የሚመስለውን ተናግራ ዝም አለች። እኛም የካህናት አለቆችን መልሰን እንዲህ አልናቸው፣ እንሆ ቀርሲቱ ስዕል ተናግራ ወቀሰቻችሁ፣ ታምኑ ዘንድ ይገባችኋል። የካህናት አለቆችና አይሁድም እንዲህ አሉን፣ ይህ የሚያናገረው በስራይ ነው። አብርሃምን በወዴት አገኘው? ከሞተ ዘመኑ ብዙ ነውና። ጌታ ኢየሱስም ወደ ቀርሲቱ መለስ ብሎ እንዲህ አላት፣ አብርሃምን እንዳነጋገርኩት አላመኑምና ሂደሽ እንዲህ በዩ፣ አስቀድሞ አዳምን የፈጠረው አንተንም ወዳጁ ያደረገ አንተ ልጆች ይስሐቅና ያዕቆብን ይዘ ተነስ፣ ከመቃብርም ወጥተ ወደዚህ ኑ፣ የካህናት አለቆችን ተወቅሷቸው ዘንድ እኔ የማውቃችሁና የተናገርኳችሁ መሆኔን አስረዷቸው። ቀርጺቱም ስዕል ይህንን ሰምታ እያየናት ሄደች። ወደ አብርሃምም መቃብር ደርሳ በውጭ ቁማ ጠራቻቸው። ወዲያውኑ ከሦስቱ አርእስተ አበው ጋር 12ቱ ወጡ። ከእኛ ውስጥ ወደ ማን ነው የተላክሽ አሏት። ቀርጺቱም እንዲህ ብላ መለሰች፣ ወደ ሦስቱ የአባቶች አለቆች ነው። እናንተ ግን እስከ ትንሣኤ ሙታን ድረስ ተኙ። ያን ጊዜም ወደ መቃብራቸው ተመለሱ። ሊ ሦስቱ አባቶችም የካህናት አለቆችና እኛ ወዳለንበት ከቀርጺቱ ስዕል ጋር መጥተው ወቀሷቸው፣ የእግዚአብሔር ልጅ እንደሆነም ነገሯቸው። ከዚህም በኋላ ጌታችን አባቶችን ወደ ቦታችሁ ሂዱ አላቸው። ወዲያውኑ ተመለሱ። ቀርጺቱንም ወደ ቦታሽ ተመለሽ አላት። እርሷም ወደ ቀደሞ አኗኗራ ተመለሰች። ይህንንም አይተው የካህናት አለቆች አላመኑም። ሌላም ብዙ አለ፣ ብነግርህ መወሰን አትችልም። ነገር ግን ለብልህ ጥቂት ቃል ትበቃለች። ለሰነፍ ግን ቢነግሩት በቁም ነገር ላይ አይታመንም። ከዚህም በኋላ ጌታችን ማነጋገሩን ገታ፣ ራሱንም እንደሚያንቀላፋ አደረገ። እንድርያስም አንቀላፋ። እንድርያስንና ደቀ መዛሙርቱን እንዲሸከሟቸውና ይገቡበት ወደሚሹት አገር በውጭ እንዲያኖሯቸው መላእክትን አዘዛቸው። ከዚህም በኋላ እንድርያስ በነቃ ጊዜ ዓይኖቹን ገለጠ፣ የከተማውንም በር ተመለከተ። በየብስ ላይ እንዳለ አውቆ ደነገጠ፣ አደነቀም። ደቀ መዛሙርቱንም አነቃቸውና እንዲህ አላቸው፣ ጌታችንን በባህር ላይ ሳለን ያላወቅነው ምን አደረገብን? ሲፈትነን መልኩን ለውጦ እንደ ሰው ሆኖ ታይቶናልና። ደቀ መዛሙርቱም እንዲህ አሉት፣ እኛም በጌትነቱ ዙፋን ላይ ሆኖ የመላእክት ሰራዊት ሁሉ በዙሪያው ሆነው ጌታችንን አየነው። አብርሃምን፣ ይስሐቅን፣ ያዕቆብን፣ ቅዱሳንን ሁሉ አየናቸው። ንጉሥ ዳዊትም በመሰንቆ ይዘምር ነበር። እናንተም 12ቱ ሐዋርያት በፊቱ ቆማችሁ፣ 12ቱንም የመላእክት አለቆች በፊታችሁ፣ ሌሎች መላእክትም በኋላቸው ሆነው አየናቸው። እግዚአብሔር ኢየሱስ ክርስቶስንም መላእክትን እንዲህ ብሎ ሲያዛቸው ሰማ ነው፣ የሚሏችሁን ሁሉ ሐዋርያትን ስሟቸው። እንድርያስም በሰማ ጊዜ እጅግ ደስ አለው።
ይህንን ከምስጢራዊ ዘንድ ደቀ መዛሙርቱ የሚገባቸው ሆኗልና። ከዚህም በኋላ አንድርያስ ዓይኖቹን ወደ ሰማይ አቅንቶ እንዲህ ብሎ በታላቅ ድምፅ ጮኸ፣ ጌታዬ ኢየሱስ ክርስቶስ ሆይ ከእኛ ከባሮች ሩቅ እንዳልሆንክ አወቅኩ። ነገር ግን በመርከብ ላይ እኔ እንደማስተምረው ሰው መስለኸኝ በድፍረት ተናግሬ ያለሁና ጌታዬ ይቅር በለኝ። እዚያንም ጊዜ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ለእንድርያስ ዳግመኛ ተገለጠለት፣ እንዲህም አለው፣ አሁን እኔ ነኝ በሊቀ ሐመር አምሳልም በባህር ውስጥም የተገለጥኩልህና መርከቡንም የቀዘፍኩልህ አትፍራ፣ አትደንግጥ፣ እኔ ካንተ ጋር እኖራለሁ። ይህንንም ብሎ ወደ ሰማያት በክብር አረገ። እንድርያስም መንገዱን ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በጌቶቻችን ሐዋርያት በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በነሐሴ ወር የሚነበብ ንባብ በእግዚአብሔር ቸርነት ተፈጸመ። ክብር ጌትነት ገንዘቡ ለሆነ ለእግዚአብሔር ምስጋና ይሁን አሜን።